عفاتشن درون ديشكا كلاش مدفنا متريس كميلو قالات عرفة تدمسسو تكات تسنزرة تكوتاترة ودفيت غسا غسا كميل يازماش زينا تغلاغلن بستمچ الرشام سلام هنا سلام اندمنا اللاچو ود يا ايتيوبيا لجوش هاگرو سلام سلام شتوال مكالي 14000 بر غبطو ينبر طيف تلانت 8000 تشتوال مكرانا سغات اندمالدا طيزا يتننه نو ودنا قمت يقرچ قالاله ارسوم بقربو ينقلنا هاگراچن مولو سلام ويملسال بزاري مسنادواچن سلاسممنتو كودا نايروبي يسمانون اديس مرجالن نغراچو ودنال ከዛ በፊት ግን የኢትዮጵያ መንግስት በጣልቃ ገብነት ሲከሳት የነበረችውን አሜሪካ ህዋሃትን ተጭናልኛለች ሲል ማመስገኑ ዓለም አቀፍ መነጋገሪያ ሆኗል። የኢትዮጵያ መንግስት አሜሪካን አድንቆ በተቃራኒ አንዲት ሀገር የቋንጃ አከክ ሆነችብኝ ሲል ከሷል። ይህች ሀገር ማነች? ከፕሪቶሪያ እስከ ናይሮቢ በዘለቀው ስምምነት ምን አዲስ ነገር ተሰማ? ሙሉ መረጃውን እንከታተል። بسالفنا تقاو موت رغرغون ياو تانو يا امريكا منغست لدردرو سكيتا ماننت كفتن يامينا مجاوتون امباسادر ريدوان حسين غلصو يا امريكا منغست واتن بما سامن بمجان اندهوم وددردرون ديمتا وساين مينا نبرو لزيهم لامريكا منغست تلق مسغانا لن بلوال بدوب افريكا بتكايدو دردر بتعذابينت يتساتفوت ايغاد امريكانا يتبابروت منغستات درجت سيونو بزيه يا سلام هيدت لا يتبابروت منغستات درجت مينا علوتاوي اندنبر گلزوال تاديا سلف كموطاتاچن بفيت امريكان تواتنا تمدن سدبولن اتلوم نبر تمدن بموكل دردرون يتعذبوت يتمد يا افريكا قند توكاي انيت ويبر مهوناچون يتقسوت امباسادر ريدوان يا ايتوبيا منغست يتوكايوان يغل طرات اندميا دنق گلصوال كتوكايوا غار چگر يلنم بغلاچو يادرغوتن طراتنا دنقالن توكايوا بدردرو اوونتاوي مينا مابركت يالچالوت كاقماچو بلا يهونه چانا كبستوالا تدرغوباچو ليون يچلال بلوال يوروبا برت مدردرو يتعذابينت مينا باينوروم بايتوبيا منغست لاي كفتنيا چانا سيادرغ اندنبر يتقسوت امباسادر ريدوان يوروبا برت بنبروا اتقالاي علوتاوي مينا ايتوبيا منغست قريتا اندالو نغرغن كبرتو غار استراتيجيكاوي گنيونتاچو انديقتل يمنغست فلاغوت مونون تناغروال የኢትዮጵያ መንግስት በአውሮፓ ህብረት ላይ እንደ ተቋም ቅሬታ እንደሌለው ገልጸው ችግር እየፈጠረ ያለው አንድ የአውሮፓ ህብረት አባል አገር ብቻ እንደሆነ ተቆመዋል። በስም ያልተቀሰቱት ይህ የአውሮፓ ህብረት አባል ሀገር አሁንም የሰላም ስምምነቱ አይሳካም የሚል እምነት ያራመደ እንደሚገኝም ተናግረዋል። ከዚህ አንድ የአውሮፓ ህብረት አባል ሀገር ጋር ያለውን አለመግባባት ለመፍታት የኢትዮጵያ መንግስት እንደሚሰራ ማክለዋል። አምባሳደር ሬድዋን በሰላም ሂደቱ ላይ አሉታዊ ሚና ነበረው ያሉትን የአውሮፓ ህብረት አባል ሀገር በስም ባይገልጹም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከጥቂት ሳምንታት በፊት ለአየርላንድ አቻቸው በጻፉት ደብዳቤ የአየርላንድ መንግስት በኢትዮጵያና በአውሮፓ ህብረት መካከል ያለውን ግንኙነት እያወከ እንደሆነ በመጥቀስ መውቀሳቸው ይታወሳል። ከዚህ በመነሳት እኛም የቋንጃ አከክ የሆነብንን ሀገር መገመት አይከብደንም። Generals from the two forces has been held in Nairobi. The meeting was spearheaded by former President Uhuru Kenyatta and former President Olusegun Obasanjo. The meeting was held at Kapritoria aska Nairobi wadazallakaw simmennatna addis marrajan shagar. እነዚህ ወንድሞቼ በደንብ የሚተዋወቁና የሚግባቡ በመሆኑ የኢትዮጵያን ግጭት ማስቆም ብቻ አይደለም ችግሩን በዘላቂነት ለመፍታት አይቸገሩም በያምናለሁ። ፕሪቶሪያ ነበር ይህን የሰላም ሂደት የጀመርነው። ዛሬ በጣም ቀርበን በናይሮቢ ቀጥለናል። ቀጣዩን ስብሰባ መቀሌ ላይ እንደምናደርግ ተስፋ አለን። በመጨረሻ ደግሞ በአዲስ አበባ ተሰባስበን የሰላም ድሉን እንደምናከብር ተስፋ አለኝ። ይህን የተናገሩት ኡሁሩ ኬንያታ ናቸው። ስምምነቱ ግዚያዊ የግጭት ማቆም ስምምነት ወይስ የሰላም ስምምነት በሚል ለሚነሳው ጥያቄ አምባሳደር ሬድዋን ግልጽ የሆነ ምላሽ ሰጥተዋል። ኢትዮጵያ የተተረፈረፈ ግዜና አመቺ እድል እንደሌላት ገልጸው ተክሱ አቁም በማድረግ ሌላ ዙር የድርድር ግዜና አጋጣሚ ከመጠበቅ ይልቅ በቀጥታ ወደ ሰላም ስምምነት ገብተናል ብለዋል። በስምምነት ሰነዱ ላይ የተቀመጡት አንቀጾች አንዳንዶቹ ምንም አይነት ያፈጻጸም ሂደት የማይጠይቁና ማብራሪያም ሆነ መግለጫ የማያስፈልጋቸው መሆናቸውን አመልክተዋል።
يأيتوبيا اللوالا وينتنا يجزات عندنات يمتبك قدائي تبلو يتكمتو نتب كأنزي تجماري هيدتم هنا مغلج عكمائي تأيكو عجنداوش عندو مهونو نو ياملكتوت توكس ماكوم هجا منغستاوي سراتون ماكبر اندهم بتقرأي كلل يفدرال منغستن سلطان يمملس قدائوش دقمو زرزر هيدتوشن يمتأيكو مهونا اتشون عمل كتوال قجت ماكوم يمجمرياو يهيدتور مجامهونون مسرد توال ሁለተኛውና ቀጣዩ ግጭት ከስካሽና አባባሽ ፕሮፖጋንዳዎችን የቃላት ጦርነቶችን ማስወገድ መሆኑን አውስተዋል። ሶስተኛው የዚህ ሂደት እርምጃ ደግሞ የኢትዮጵያ መከላከያ ሰራዊት መላው ትግራይን እንዲቆጣጠር ማድረግ መሆኑን ነው የተናገሩት። በአራተኛነት ደረጃ በሁለቱ ወገኖች የጦር አዛዦች መካከል ግንኙነት መፍጠር ነው ብለዋል። ትጥቅ የፈቱ የህዋት ታጣቂዎችን ወደ መደበኛ ህይወት የማስገባት ጉዳይ ቀጣዩ እርምጃ ነው ሲሉ አምባሳደር ሬድዋን ተናግረዋል። በሌላ በኩል ህገ መንግስታዊ ስርዓቱን በትግራይ ክልል ስለማስከበር ጉዳይ ዝርዝር ማብራሪያ የሰጡት የብሔራዊ ደህንነት አማካሪው ህዋት የፌደራል መንግስቱን ስልጣን የሚፈታተንም ሆነ የሀገሪቱን ሉዓላዊነት ችግር ላይ የሚጥሉ እንቅስቃሴዎችን ከማድረግ በአስቸኳይ ለመቆጠብ መስማማቱን አመልክተዋል። ህዋት ተጥቁን ፈቶና በህገወጥ ምርጫ መሰረት ኩት ያለውን መንግስት በትኖ በሰላማዊ መንገድ እንደማንኛውም ፓርቲ በፖለቲካ የሚሳተፉበት ሁኔታ እንደሚፈጠር ተቆመዋል። ህዋት ተጥቃልባ የፖለቲካ ድርጅት ይሆናል ብለዋል። ህዋት በኢፌድሪ ፓርላማ ከተጣለበት የሽብርተኝነት ፍረጃ ነጻ እንደሚሆን አመልክተዋል። ህዋት ከተጥቀና ግጭት ርቆ በሰላማዊ መንገድ የሚንቀሳቀስ ፓርቲ ይሆናል ብለዋል። በትግራይ ክልል የሚደረገውን የፖለቲካ ሽግግር በተመለከተም ምርጫ እስኪደረግና በክልሉ አዲስ አስተዳደር እስኪመጣ አካታች የሽግግር ጊዜ አስተዳደር ይመሰረታል ብለዋል። የሽግግር አስተዳደሩ የተለያዩ የትግራይ ፖለቲካ ኃይሎችን ያካተተ ይሆናል ብለዋል። የታጠቀ ኃይል በግዚያዊውም ሆነ በመርጫ በሚመሰረተው አስተዳደር ውስጥ ቦታ አይኖረውም ሲሉ ተናግረዋል። ክልሎች ደረጃውን በተጠበቀና የሀገሪቱን የትጥቅ መስፈርት በተከተለ መንገድ ትጥቅ እንደሚታጠቁ ያመለከቱ አምባሳደር ሬድዋን የትግራይ ክልልም ሁኔታ ከዚህ የተለየ እንደማይሆን አመልክተዋል። የትግራይ ክልል በቂ የፖሊስ የሚሊሻና የጸጥታ ኃይል እንደሚኖረው ለጸጥታ ማስከበር ስራ ደግሞ መደበኛ ትጥቅ የመታጠቅ እድል ይሰጣዋል ብለዋል። ይህን ሁሉ ለዲፕሎማቲክ ማህበረሰቡ እሁድ ሲያብራሩ የዋሉት ሬድዋን በማግስቱ ሰኞ ኬንያ በነበረው መድረክ ላይም ተካፍለው ነበር። በዚሁ ጊዜም የሰላም ሂደቱ በተሻለ ሁኔታ እየተተገበረ መሆኑን መናገራቸው ተዘግቧል። የህወሓት ዋና ተደራዳሪ አቶ ጌታቸው ረዳም ይህንኑ የደገሙ ሲሆን በተለይ የመሰረተ ልማቶች ጥገናና መልሶ ግንባታ መፋጠን ሂደቱን ከዚህ በበለጠ እንደሚያፋጥነው ነበር የተናገሩት። በሰላም ሂደቱ አተገባበር ላይ ያተኮረው በኬንያ ናይሮቢ ሰኞ ዕለት የተጀመረው ሁለተኛ ዙር የሰላም ስብሰባ ትናንት ማክሰኞም ቀጥሏል። ለቀናት እንደሚቀጥል የተገመተው ስብሰባ ዓላማ ደግሞ ስለ ስምምነቱ አተገባበር ፍኖተ ካርታ የማዘጋጀት ስራንም እንደሚያካትት በመዘገብ ላይ ነው። በናይሮቢ እየተደረገ የሚገኘው በዋናነት የሁለቱን ወገኖች ወታደራዊ አመራሮች ያቀፈው ስብሰባ በመጪዎቹ 10 ቀናት የህዋት ታጣቂዎችን ትጥቅ ስለማስፈታትና መልሶ ወደ መደበኛ ህይወት ስለማስገባት የተመከረበት መሆኑ ታውቋል። በእነዚህ ቀናት ደግሞ የፌደራል መንግስት ኃይሎች ሙሉ ለሙሉ ትግራይ ክልልን የመቆጣጠር ስራ ስለሚረከቡበት ሁኔታ በመድረኩ ተነስተዋል። የአፍሪካ ህብረት ኮሚሽን ይህን ስብሰባ በሚመለከት ባወጣው መግለጫ ግንኙነቱ በሁለቱ ወገኖች መካከል መተማመን ለመፍጠር ቁልፍ አጋጣሚ መሆኑን አስታውቋል። የሁለቱ ወገኖች የጦር መሪዎች መገናኘት መደበኛ የግንኙነት ፍሰት ከመፍጠር በተጨማሪ ለሰብአዊ ረድኤት፣ ለመልሶ ግንባታና ለመደበኛ መጓጓዣ የአየር በረራ አገልግሎትን ዳግም ለማስጀመር መሰረት እንደሚሆን እየተነገረ ነው። እንደ ቀዳሚው የፕሪቶሪያ ስብሰባ ሁሉ በናይሮቢ ግንኙነት ወቅትም ኤርትራ አልተወከለችም የሚል ዘገባ የሰሩ መገናኛ ብዙሃን ነበሩ። በሌላ በኩልም በሁለቱም የሰላም መድረኮች የአማራና የአፋር ክልል ጥያቄዎች አልተነሱም የሚሉ ቅሬታዎችም ይሰማሉ። በሌላ በኩል ህዋት ወደዚህ ስምምነት መግባቱ ጨርሶ የተሳሳተ እርምጃ ነው በሚል በውጭ ሀገሮች የሚኖሩ የትግራይ ተወላጆች ተቃውሞ ሲያቀርቡ ታይተዋል። የትግራይ ምሁራን ዓለም አቀፍ ማህበር ወይም GSTS የተባለው ወደ 5000 የትግራይ ምሁራንን እንደሚያቀፍ የሚናገረው ተቋም የሰላም ስምምነቱ አንዳንድ አንቀጾች የትግራይ ህዝብን ጥቅም ይጻረራሉ ሲል መግለጫ አውጥቷል። ተቋሙ መግለጫ ካወጣባቸው ነጥቦች መካከል የህዋት ታጣቂዎችን ትጥቅ የማስፈታት ጉዳይን ተቃውሟል። የሰላም ስምምነቱ ትግራይን ከውጭ ጥቃት አይከላከልም ያለው ይህ መግለጫ ስለ ፌደራል መንግስት ስልጣን መመለስ፣ ስለ ሽግግር ጊዜ ፍትህና ሌሎችም ጉዳዮች አሉኝ ያላቸውን ቅሬታዎች አቅርቧል። የሰላም ስምምነቱና አተገባበር ሂደቱ እየገጠመው ካለው ጥቂት የትግራይ ልሂቃን ተቃውሞ ውጪ ከፍተኛ ድጋፍና ይሁንታን በሀገር ቤትም ሆነ በውጭ አግኝቷል።
የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ የሰኞ ምሽት መደበኛ መግለጫቸውን የከፈቱት በሰላም ስምምነቱ አሜሪካ የተሰማትን ደስታ በመናገር ነበር። የኢትዮጵያ መንግስትና የህወሓት አማጽያን በሰላም ሂደቱ አተገባበር ላይ የሚያደርጉትን ንግግር እንደሚደግፉ የተናገሩት ኔድ ፕራይስ ከዚህ ንግግርም በጎ ውጤት እንደሚጠብቁ ነው ያመለከቱት። በአሜሪካ ኮንግረስ የውጭ ግንኙነት ቋሚ ኮሚቴ አባሉ ብራድሊ ጀምስ ሸርማን ባወጡት መግለጫ የሰላም ስምምነቱን ትልቅ እርምጃ ሲሉ አድንቀዋል። የፕሪቶሪያውን ስምምነት እንዲሁም የናይሮቢውን የሰላም ስምምነት ተግባራዊ ውይይት በተመለከተ ሌላው ቀርቶ ከምዕራባውያን በተቃራኒ የቆሙ አገሮችና ፖለቲከኞች እያደነቁት ነው። ከና አሜሪካን ጋር በጂኦ ፖለቲካ ሽኩቻ ውስጥ ያለችው ኢራን በኢትዮጵያ ሰላም ለማስፈን የተጀመሩ ጥረቶችን እንደምታደንቅ ተናግራለች። የሀገሪቱ የውጭ ጉዳይ ሚኒስተር ቃል አቀባይ ናሰር ከናኒ ኢራን የኢትዮጵያን የሰላም ጥረት ትደግፋለች ብለዋል። ውድ ኢትዮጵያውያን፣ በመግቢያችን ላይ እንዳልነው ሀገሩ ሰላም መሽተት ጀምሯል። ይህን ጅምር እንዲያዘልቅልን ደስታችንንም የዓለም እንዲያደርገው ፈጣሪን እንማጸናለን። ሰላም ለኢትዮጵያ ይሁን።